سلام እንዴት አደራችሁ እንዴት አረፈዳችሁ የምንወዳችሁ ውድ ተመልካቾቻችን ዛሬ 4 ኪሎ ስላሴ ግቢ ነው የምንገኘው እጅግ በጣም የምንወደው የሙያ አባታችን ነው አስፊቲ እኔ በበኩሌ ጋዜጠኛ ስኮን ድረስ እየሰማሁት ያደኩት አሁንም እንዳባት ምክሮቹን መስማ ብዙዎቻችን ያው ፊል አርገናል አዝነናል ዛሬ የአስክሬን ሽኝት ከአሜሪካ ተደርጎ ወደዚህ አሁን ከሚሊኒየም አዳራሽ ባለ መረጃ መሰረት ሽኝት ተደርጎ አስክሬኑ ወደዚህ ወደ 4 ኪሎ ስላሴ ካቴድራል ስላሴ ግቢ እየመጣ ይገኛል ወዳጅ ዘመዶቹ አድናቂዎቹ የሙያ አጋሮቹ ቤተሰቦቹን ጨምሮ እዚህ 4 ኪሎ ስላሴ እንገኛለን እጅግ ያሳዝናል ያው ሁላችንም ተራ መጠበቃችን ያጽናናናል ሁላችንም ወደዛው ነን ስለዚህ ሰው የመሆን ጸጋችን ሞት አንዱ ስለሆነ ያው በመድር ሳሉ በጎ ስራን ሰርቶ መሄድ ያጽናናናልና ዛሬ እንግዲህ ይሄንን የአስፊቲን የቀብር ስነ ስርዓት በተቻለ መጠን ከዚህ ከ4 ኪሎ ስላሴ እናደርሳችሁ ይሆናል ውድ ተመልካቾች ቤተሰቦቻችን ለሁሉም ቤተሰቦቹ ወገኖቹ አድናቂዎቹ ወዳጅ ዘመዶቹ የሙያ ባልደረቦቹ መጽናናትን እየተመኘን እንደ ጣቢያ እኛም የተሰማንን ጥልቅ ሐዘን እየገለጽን አስፊቲ እንወድሃለን ነፍስህ በገነት ትረፍ እያልን የቀብር ስነ ስርዓቱን ከዚህ ከ4 ኪሎ እናደርስ ይሆናል Thank you.
بزيو بمسرابت التلفزيون تابعة EBS تلفزيون بيتو في أتزاورو ودن بيبس مزنانيا برنامج برنامج مرينت كلوش بالدر وتشجار بمون تيناو كلس كجت أموكزي درس سرتوها أصفاو مششا ملول ملون رون باعرو كادر رجبوالا ودن بيبس برنامج تكمن سلتشين سايل ياقلك جلة بالمويان بير يي برنامج بتمل كايزن تنافق إنديون كادر ركوت بالموج أصفاو كدامين أصفاو مششا بالميديا بتلاقي بمزنان يعلم بتكل الله كام مستمتات بلا يقل الجلسيون بيبي يستجمو لسرولة تامت بنك أتنا بتجات أقل كل واحد أصبح بتلاقي ميديا وش بتلاقي كبتهم هنا ودن بيبي سبوغرام لاي بتلقى جامي إنت أنا أكره بيوتو الجنة بالبيتون النباتون بيوتي هات أبتنا قدامي بس ما يرسون ترسمنت شجت أيمتوز تناستين يوم تمنت باند كذي ميودا شو أبتن أمبassador مشيشاس فوننا الجنة بالبيتون سوزان اسم اللاشين بموتي هات أبتن كفو أقدامي فتسمو بيوتو يازن تقول تلات اللابتن دونا ينقر نبر أصبح كمواش بالبيتو اللي وقتو يسرسو ستامتا داقي نبرو لجون سامسو أصبحون بتنك أكي اندنات لما سادك يتشالو منادر قوال زاري سامسو من أصبح ويم جامبي نرون زيو أمريكا در رقسيون أباتون ياندلج آيات أدر قوتال أصبح مششا كمتور بلتشاس لسد ستامتا مرتس بغتا مويت إنا متاوك بهاگروست يتوسن اكمنا سكتات تلني قويم لبلت اكمنا ودى امريكا ناگر بمكنات بجورج واشنطن يونيورسيتي هسپتال ستاكم قويتو ودرزبت كفتن إنا كيل كزيالم دكام ليار فيچلوان أصفاو مششا كدامي ترارات بلتشاس لسد ستامتا مرتس بيتو بياسات اكوتاتر كلاريتو زت انسات كزيالم ريو تلقيتوال زارين تراز راسوستكن نو يتسووچو وداجوچو يسرابال روچو نا كفتنيا منقس بالسلطانات تواكي سووش بتاقن يوبت ميليني ما داراش يسنبس نسرات قدر رغلت بوهالا اهون بمبرز اوات قدس الله سبيت كريستيان يكبر سنسراتو يفتسمال اسفاو مششا هلاچنم انو دينبر هلاچنم انا كبرنبر ولفتم من جزيم عن رسام لست أن كله النام سجن هذا. اسمع أب فوال فمن تسكبلوز هذا أملاك تقدس تسلاسي الله آمن وأسمع حسن أكيدك سيطان بكلمة ذاتي ميا قدس ستيتا كريستيان أنت يا أتي سمية مارام سيوا لا علم علم أميز يسا إنك أنا أحب راجعه وهو أتو يقب هذه كان قديم كذاري جمرو እኔ ወደ እሱ እሄዳለሁ እሱ ወደ እኔ አይመለስም መጽሐፈ ሳሙኤል ቃል ምዕራፍ 12 ቁጥር 23 አንጋፋው አባታችን ብፁዕ አቡነ ኤልያስ የስዊድንና አካባቢው ሀገረ ስብከት ሊቀ ጳጳስ ክቡር ሊቃይለ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ እንዲሁም በየማዕረጋችሁ በየስማችሁ የአዲስ አበባ ሀገረ ስብከት ሰራተኞች የተከበሩ እናታችን ለወይዘሮ ዘነበወርቅ አሻግሬ እንግዲህ ሌሎችም ቤተሰቦችም ሁሉ እግዚአብሔር ፈቅዶ ከውጭም ከውስጥም ኃይለ ገብርኤልን ለመሸኘት በዚህ አውደ ምሕረት የተገኛችሁ ሁላችሁ እንደምን አላችሁ?
እንደምን አላችሁ? አሜን። ቀኑን ሁሉ በሰላም ባርኮ ከያለንበት አሰባስቦ ወደሱ የሄደው የልጁን የኃይለ ገብርኤልን ሽኝት ባማረ በሰመረ በሃይማኖታዊ መንገድ ባህላዊ በሆነው ሁሉ በኢትዮጵያዊነት ተሰባስበን ለመሸኘት ያበቃን የዓለም መድኃኒት በሁላችን አንደበት የተመሰገነ ይሁን። አዎ እንግዲህ መቼም ሞት አይለመድም እንጂ ሞትና ፀሐይ ሁልጊዜ ይወጣሉ፣ እንሞቃቸዋለን። ተመልሳም ደግሞ ፀሐይም ትጠልቃለች። ሞትም ሞትና ፀሐይ ያው ተመሳሳይ ነው እና እንግዲህ ዛሬ የሚጠቅመን ልቅሶ አይደለም። የሚለቀሰው በቁም ለሞተው እያንዳንዳችን ዛሬ የቁም ሙቶች ነን። ግን ምን እንደሆነ የማይሰማን የሚገርመው ይሄ ብቻ አለ። ራሳችን ሙተን እያለ ሌላው ሲሞት ያዙኝ ልቀቁኝ እንላለን። እና ምን እንደሆነ በእውነቱ እንዴት አድርጎ ማጥራት እንደሚቻል ይገርማል። ይህማ በቁሙ በወግ በማዕርግ ህዝቡን ሀገሩን ሀገር ውስጥ ጀምሮ እስከ ውጭ ሀገር አገልግሎ የተጠራ ሰው ይሄ አዱኛ ነው የሚባል እንጂ ሞት አይባልም። መቼ ለማንኛውም ሰው ላስተዋለው እና ዘመዶቼ ቃሉን ማዳመጥ ይጠቅማል። ልቅሶ ምን ቸገረ? እንደው ልቅሶ እኮ አልቸገረም። ግን እኛ እልከኞቹ ነን። በምናለቅስበት አናለቅስም፣ በማናለቅስበት ደግሞ እናለቅሳለን። እና እግዚአብሔርን ግራ አጋባ ነው በእውነቱ። ዛሬ ብዙ የምናለቅስበት እኮ አለ አለ አይደል? ለሀገራችን ለኢትዮጵያ ለወገኖቻችን፣ እኛ በዚህ በአማረ አየር ንብረት ቁመት ኃይለ ገብርኤልን እየሸኘን ሌሎቹ ደግሞ እምን ላይ ነው ያለ እና ለምንድን ነው በእውነቱ እንደ ሰው የማናስብ? አዎ አልቅሱ እኮ ብሏል። ለእኔ አታልቅሱ ለራሳችሁ አልቅሱ ብሏል እኮ። ልቅሶም ተፈቅዷል እኮ። የማይፈቀደውን ለምን እናለቅሳለን? የሌሎችን ልቅሶ ለምን እንቀማለን? እንዲህ በሞቀ አየር ንብረት በወግ በስርዓት ሰው ሲሸኝ እግዚአብሔርን በማመስገን ፈንታ ምን አርግ ነው የምንለው? እንደው ምን አርግ ይባላል እግዚአብሔር በእውነቱ። እና ስለዚህ ለትንሽ ደቂቃ ቃሉን መቼም መጽሐፍ የተጻፈ ለእኛ ነው። አዎ መጽሐፍ ሲጻፍ ለሰው ልጅ ነው። ወኩሉ ዘተጽፈ ለተግሣጽ ዚአነ ነው። አዎ ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ። ተስፋ አልባ እንዳንሆን የተጻፈው ሁሉ ለሰው ለምክር፣ ለእዝናት፣ ለመጽናኛ፣ ለእውቀት ነው። እና አሁን የጠቀስኩላችሁ አንዱ እሱ ነው። በመጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 23 የሚገኝ ነው። ለሐዘን የሚገባ ሐዘንተኞች ሊጽናኑበት የሚገባ ነው። እኛ መቼም የማንተቸው የለም። እናት እያለ አባት እያለ ልጅ ሞተ፣ እንዲህ የእኛ ነው? እንዲህ ፕሮግራም የእኛ ነው? እና ለምን ነው አውቋበት የምንሆን እኮ? ለምንድን ነው እያወቅ ሞቴን አሳምረው ሀገሬን ሰላም? ከዚህ የበለጠ የሞት ክብ ምን ይፈለጋል? ቆይ እና ዘመዶች፣ ይሄ ቃል የተናገረው
نبي إخزاير أستوايو نبوس داويتنا عن جزية أوصونا ونا تساساتا ألوان سرا سرا نا بزيا مكنات بس عنو بس هاتيات بس غدل تكسفة بس عنو حممنا بطلنا حممنا داويت لبسونا عولكو يهذا اللبس لبسو كزوفان وردو كمريت تنيا عمد نسنسو معك لبسو نابعتا قوي عدد مقانونتو وزعزرتم تشكرو لمن نون دي مرر بلا متازن نقوسوي عالوت انبيالا هل بلا بيلوت وعطت بيلوت انبيالا لان تسامن تسوائي يازا كان تسامن تبوالا يازا الموتى او موتنا اندقنا يو عستوائنو شي موت شعور وسادة لبسون كيّرة وده بيتا مقرسدو اغيارين عنا سكّنة يو صلوة عليك يازن ينبّر بيان تفكار كالغنة بلو فتعريون عنا سكنو وده بيتدو مقبع قربو اللي نالا انا بعد اقوي عدود من دينو يهنا قرر تعمّم سيبال يعني على هذا موتا سيبال دمو اندازي انجري لمنجر بطعام بنشوف شو كان نقاقرون باريلا لمنجر فارتو مكنياتون تعمّم سيبال يعني على هذا اللي توديك موتا سيبال دمو براسولا كفو نقر يعمد على البلوس يسيبو يو أستوينو هزعانو موتنجي علاج أو موتنجي ناكد من دالباتشو شاور وستدى ترسون كييرا يابيرنا مسجنة متو إهلا كربو اللي انجلو سيبالا تقابلو منو نبوس تعمال سن له يعني حالي إكفة هزن موتا سيبال دمو اندازي حالينا غير متادرقي بلو تأييكوت اي تامو ما سالة اغيارن ينم كاتياتي مرنيال لجنم كمامو يفوس آمو يفوس اللينيال بيجينا بل عون ما اني ودى السنجي السوى دنيا امتا مالي أنا أحبور هبيو وأتوسى أيجب هبيه أن يود السهد ألو السهد نعمة عم يهك على أولادنا ووشتنا ونقروا نيست إنا منا وما نتنا نعبد أولاد كونا ونجد يبها السهد من النور لا منا كريستيانون شنا مزعف كويتا زعفا لنجانو زيابير لنجان عندن نسرانانو انجدي نبي زيابير تلق مري اندي كارغا انجا سلامن انجا لنما ربتكونو انا عندان دي يني اما نلال يني لوس يني اما لك يبالال يني لوس لك يني اما الناتلال يني لو الناتس يعني أما وندم أن يلي لا وندمس نا عندي هلا أما يربا باي لمن دينو عندي سو سيفتر لموت عدلني يا الموت سو هلا أما ما تو كفتو بنا ونجي تجكرنا يا الموت هلا يتعلى من ينن تعلى كاتدر عليهم يسروا أنكفوا أباتك أزيه لسلاسي يان هنا أمامات موتو عجيتو كذيا يزياني دا مكفل عكتو نسكهم مرجيتو بنن بنن يوسك عيوست قوتنا اجاو عالف عكالا انا لمن دن أمان نمار انجي سوكاتنا انتناو لمن أمان
ይማረን ደው ምን ሆኖ ነው ሰው ና ዘመዶቼ ዛሬ ለየራሱ ሰው የሚያለክስበት ነው ዛሬ ስንቶ ይተፈናቅለው ከቀያቸው ከቤታቸው ነፍሰጡሮቹ እርጉዞቹ ህፃን እንዳውሬ በሜዳ የሚወልዱበት ያውም ደግሞ ብርቅ ሆኖ ያውም ደግሞ እና ለምንድን ነው ማናስብ ተው አታልቅሱ ልቅሶ እኮ ተፈቀደ አልቅሱ ለራሳችሁ ለወገናችሁ ሰላም ላጣው ህዝባችሁ ስንሞት እንዲሁ ምን ገርም እኮ በቁመና መኖር አንቺ ስንሞት ግን እግዚኦ ይሁን ሰው በቁመና እኮ የለም አንዱ አንዱን ነው የሚገፋ አሁን ምን የምናደርገዋለን አንድ ነገር የምንሰራው አጣው ኃይለ ገብርኤል ይነሳል እንዴ እና እባካችሁ አስተዋይ ነው በጣም እናስተው ያለንበትን ሁኔታ እንዴ ልቅሶ ይፈልጋል እኮ ጥሩ ልቅሶ አዎ ለውድ ሀገር ለዚህ በታሪክ ላጌጠችው ዛሬ እየተንገዳገደች ላለችው ለዚህ ቤተ ክርስቲያን ለዚህ ሀገር ለዚህ ህዝብ ምን አለ ብታለቅስ ወልቅ አዎ እና እናታችንም እንግዲህ በእውነት አይዘኑ እግዚአብሔር እድሜ ሰጥቶታል እንዲህ የሰጠው ልጅሆን አስፋውን እግዚአብሔር እኮ ነው እሱ አይደለም በቃ ይበቃዋል ሰራ ሞተ የሚባል ሳይሰራ የሞተ ነው በቁም የሞተ በቁም ሌትን ቀንም ሲቃይ ክፉ ሀሳብ ሲያመላልስ የኖረ ነው ሞተ የሚባለው እሱማ አረፈ ነው የሚባል አረፍ ያው በወግ በማዕረግ ይሄ ሞት የት ይገኛል እንደው ለሁላችንም እንዲህ አለ ሞት ያድለን እግዚአብሔር ለሁላችንም አይገኝም ሰው ቁም አይቀር አይቀርም እኮ እንዴት ነው ግን ክፉ ሞት ነው አሳይ ሞት አለ እየተባለ ሙቶ አለ ሳይሞት ሞተ እና በወግ በማዕረግ ሳይቀበል ለቀረው ወንድም ወንድሙን ልጅ አባቱን አባት ልጁን የሚያስለቅስ ይሄ ነው ምንም ጠላት ሳይኖር እየተባላ ምንም ጠላት ሳይኖር ምን ለማስከበር ይሆን እኮ እና ይህንን ማስተዋል ምን አለ ብናስተው እና አደራችሁ እንግዲህ ይሄ የእግዚአብሔር ቃል ነው እኛ ወደ እሱ ነው አለ ሁላችን ነገር መንገደኛ ነን ግን ከመንገዱ በፊት ዝግጅት ያስፈልጋል ስንቅ ያዙ አዎ ስንቅ ያዙ ሩቅ መንገድ ነው ጉዞ ሩቅ ነው ተመልሰን አንመጣም የምንደክምበት ሁሉ የኛ አይደለም የኛም አይደለም እና ኃይለ ገብርኤል የታደለ በእውነት የተሰውም የሙያ ጓደኞቹ እንደው የእሱን አሟሟት እግዚአብሔር ለሁሉ በወግ በማዕረግ እንደዚህ መሸኘት ሌላ ምን አለ መችስ የሞትም የሰርግም ስርዓት አለ ይህማ ከዚህ የበለጠ ምን አዱኛ አለ ቆይ እንዲሁ ከመሸኘት በላይ ምን ሊሆን እንፈልጋለን እና እባካችሁ የምታለቅሱ ተው ሌላ ለቅሶ አታምጡበት ለራሳችሁ አልቅሱ ኃይለ ገብርኤል በቁሙ ስራ ሰርቷል ይህ ሁሉ ሰው በሰራው ስራ ነው የተሰበሰበ እንጂ በሌላ አይደለም ብዙውን ስላገለገለ ያዘነውን አዎ ቅድም እንደተባለው በውጭም በውስጥም እና እናታችን በይበልጥ ብዙ አይዘኑ ጥቁርም አይልበሱ ምን ያደርጋል የራስዎን እንግዲህ ነገ በክብር ፈጣሪዬ እንዲያው አሟሟቴን አሳምረው የቀሩ ልጆች ካሉ እነሱን ደግሞ እድሜ ስጥልኝ እያሉ መጸለይ እንጂ እንዲያው ያልሆነ በእውነት እንዲያው እኔ አውቋበት ነው የምለው እያወቁ የማይሆን ነገር ማለት ምን ይባላል አዎ እና ስለዚህ እባካችሁ ጓደኞቹም አሟሟታችሁ እንዲያምር እግዚአብሔርን በዚህ አይነት አዎ በዚህ አይነት ይህ እግዚአብሔር ነው ጥሪው
እንዴ ቆሞ እንዴ ቢባል ምንም ከነቀጠሩ ሲያልፍ ነው ያ ካላንደሩ ስላለቀ ነው። ስለዚህ አሁን እሱ ወደ ማርፎ አለምዷልና እግዚአብሔር ነፍሱን ይማረልን። ያለውን አንድ ልጅን ደግሞ የምባይ ፍሬ ያድርግልን። አገራችንን ሰላም ያርግልን። ወገኖቻችንን ሁሉ እግዚአብሔር አምላክ ያጽናናልን። በመረቱ ይጎብኝልን። የእያንዳንዳችን ዕለተ ሞት ያሳምርልን። እናታችን ከድንግል ማርያም ረድኤቷን በረከቷን ጣዕሟን ፍቅሯን ያሳድርብን። እንዲሁ በወግ በማዕረግ ለሽኝቱ ከሩቅም ከቅርብም የመጣችሁ እግዚአብሔር ዋጋውን ይክፈላችሁ። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶ ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ አንገታችሁን ዘንበል አድርጋችሁ ኃጢአታችሁን አስቡ። ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው በንጹሕ ደግሞ የዓለምን ኃጢአት ያስተሰረየ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። ይህንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ ስናውቅ በድፍረት ሳናውቅ በስተት በማሰብ በመናገር በስውር በግልጽ ከሰራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ። ቃለ ገብርኤል ነፍስ ይማረልን።